سوره المطففين مكيه واياتها 36 المطففين بمبال متطراو مراف مكه ورده 6 هون 36 انقصوچ አሉባት እርሷም ዋና ትኩረት የምትሰጣቸው ነጥቦች ከመግቢያው አካባቢ በግዚያ የነበረ ማህበራዊና ኢኮኖሚያዊ ችግር አንዳንድ ወስላታ ሰዎች በስፍርና በሚዛን ሰዎችን ያታልሉ ስለነበረ ያንን አድራጎት አውግዛ በጥብቅት አስጠነቅቃለች። ከዛም ጋራ በማያያዝ ይሄ ሊያረጉ የሚችሉት እምነት አልባ የሆኑ ሰዎች በተለይ ከሞት በኋላ ተነስተው በሰሩ ስራ መመንዳትን የማያምኑ ሰዎች ናቸው ይሄን የሚያደርጉትና ከዚህ አድራጎታቸው መታረም እንዳለባቸው አስጠንቅቃ ይህ ሳይሆን ከቀረ ግን አሳር እንደሚጠብቃቸው ታስገነዝባለች። ከዛም ጋራ በማያያዝ ሰዎችን ለሁለት በመከፈል አንደኛ አማኞች ሁለተኛ እምነት አልባዎች በሚል ተፈረጀቻቸው። በኋላ እምነት አልባ የሆኑት ክፍሎች በዚህ በዱንያ ላይ ራሳቸውን ከፍ አድርገው አማኞችን በመናቅና በማቋሸሽ ሲዘባበቱ ቢቆዩም በመጨረሻ አደጋ እንደሚጠብቃቸው ታስገነዝባለች። አማኞች ደግሞ በዚህ ምድር ላይ ተንቀውና ተጠልተው ቢቆዩም በመጨረሻ ትክክለኛ አቋም የነበራቸው እነሱ መሆናቸውን አረጋግጦ አላህ Subhanahu Wa Ta'ala አመርቂ የሆነ ወረታ የሚሰጣቸው መሆኑን የሚያረጋግጥባት ምዕራፍ ነች። ወይሉ ለልሙጠፊፊን ለነዛ አታላይና ሰላቢ ለሆኑት ወገኖች ወዮላቸው ኢላላ አላህ Subhanahu Wa Ta'ala አለዲነ ነዚያ ኢደክታሉ አለናስ ከሌላ ሰዎች በሚሸምቱና በሚያስፈሩ ጊዜ የሰፉን የራሳቸውን መብት የሚያስከብሩና የሚያስሞሉ የሆኑት ወኢዳ ካሉሁም አወዘኑሁም እነሱ ግን ለሌላ ዓለም አስረከብ በሚሰፍሩ ወይም በሚመዝኑ ጊዜ ይኽሲሩን የሌሎችን ሐቅ በማታለል የሚበዘብዙና የሚሰልቡ ለሆኑት ወስላቶች ወዮላቸው በማለት ያስጠነቅቃል አላህ Subhanahu Wa Ta'ala። ይህም ያለበት ምክንያቱ ነቢያችን አለይሂ ሰላቱ ወሰላም መዲና ከመምጣታቸው በፊት በመዲና አካባቢ የሚገኙት ህዝቦች በስፍርና በሚዛን በጣም የታወቁ አታላዎችና በዝባዮች ነበሩ ይባላል። እና ይህች ሱራ ነቢያችን አለይሂ ሰላቱ ወሰላም ወደ መዲና በመምጣት ይያሉ መንገድ አካባቢ ነው የወረደችው ይባላል። ምክንያቱም እንደደረሱ በህብረተሰቡ ውስጥ ያለውን ችግር አላህ Subhanahu Wa Ta'ala ከወዲሁ ለማስተካከል ፈልጎ እነዚህ ሰዎች የተጠመዱበትን መጥፎ ባህሪ ለመቀየር ይችሉ ዘንዳ ይህችን ይዘው እንዲገቡ አደረጋቸው ማለት ነው። ልክ እንደደረሱ በሚያነቡላቸው ጊዜ ይሄ የኛ ችግር ነው እርግጥ እናውቃለን በማለት ወዳውኑ አላህ Subhanahu Wa Ta'ala ትክክለኛ ኢማን ሰጥቷቸው ስለነበረ አቋማቸውን ቀየሩና አስተካከሉ ይላል። እና እነዚህ ሰዎች እንግዲህ ሰዎችን የሚሰልቡትና የሚያታልሉት በተለያየ ዘዴና ስልት ነበረ። የመስፈሪያና የመመዘኛ አቃዎችን በመቀያየር የሚገዙበት አንዲቃ እንደገና የሚሸጡበት ሌላቃ ወይም ደግሞ በሚዛኑ ላይ የሆነ ነገር በመቀርቀርና በመቀየር ወይም ደግሞ ሲመዝኑና ሲሰፍሩ በደንብ ሳያሟሉ በጭቋል ወደፋ ደፋ በማድረግ ያታልሉ ስለነበረ አላህ Subhanahu Wa Ta'ala ከወዲሁ ይሄን ውስልትናቸውን እንዲያርሙ አስጠነቀቃቸው። በዛም መሰረት እነሱም ተስተካከሉና ከዚያ በኋላ ደግሞ በዓለም ላይ ወደር የማይገኝላቸው ጥንቁቆችና አስተካካዮች በመሆን ታወቁ። እናዚህ ላይ አላህ Subhanahu Wa Ta'ala የሚያስገነዝበን በስፍርና በሚዛን የተወሰኑ ነገሮችን የሚያታልሉና የሚበዘብዙ ወይም የሚሰርጉትን ሰዎች በዚህ መልኩ ሲዝተባቸው በቀጥታ የሰውን ገንዘብ ያላግባብ የሚዘርፉና የሚገፉ የሚሰርቁ የሚያወናብዱት ደግሞ ከዚህ በላይ የከበደ ነው ቁጣቱ ማለትን ያመለክታል ማለት ነው። አላ የዙኑ ኡላኢከ አንሁም መብዑሱን እንዲህ አይነቶቹ አታላዎችና ሰላቢዎች
ለመሆኑ ከሞት በኋላ እነሱ የሚነሱ መሆናቸውን ከልብ አያምኑምን ይላል። ሊየውሚን ዐዚም በከባዱ ቀን ዕለት የውመ ልቂያማ በሚደርስበት ጊዜ አላህ ከሞታቸው አንስቶ ለፍርድ የሚያቀርባቸው መሆኑን አያውቁምና አያምኑም። የውመ የቁሙ ናሱ ሊረቢል ዓለሚን ሰዎች ለዓለማት ጌታ ውሳኔና ፍርድ ተሸክፈውና ተሰብስበው በሚቆሙበት ዕለት የሚያጋጥማቸውን ነገር ከወዲሁ ከልብ ቢያምኑና ቢያውቁ ኑሮ እንደዚህ አይነት ውስልትና ባልፈጸሙ ነበር በማለት ይኮንናቸዋል ማለት ነው። በዚህ አባባሉም ማንኛውም ወንጀል የሚፈጽም ሰው ከሞት በኋላ መነሳትና ጌታ ፊት ቀርቦ መጠየቅን ባለማመኑ ሳቢያ ነው ለዚህ አይነት ስህተት የሚጋለጠው። እና አምነቱ የደከመ በህድ የቁጥር ግዚያዊና ግላዊ ፍላጎቶችን ማስቀደም ይታይበታል ማለት ነው። አምነቱ ጽኑ የሆነ ሰው ግን ማንኛውንም የሚያረጋውን እንቅስቃሴ ጌታ ያየኛል ይታዘበኛል እስካለ ድረስ እንዲህ በቀላሉ ከኔ ፍቃድ ሊያፈነግጥ አይችልምና ለምን አቋማቸውን ያስተካክሉም ማለት ነው። የውመ የቁሙ الناስ ለረብ العالمين የሚለውን አገላለጽ አላህ Subhanahu Wa Ta'ala የውመ ቂያማ በሚሆንበት ጊዜ ፍጥረታት በሙሉ ዳር ተዳር ከያሉበት ተነስተውና ተሰባስበው አንድ ምልጥ ያለችና ግልጥ ሜዳ ላይ ይቆማሉ። እና በዛ የሚቆሙት በጣም ብዙ አመታት እንደሆነ ነው በሐዲስ የተጠቀሰው ማለት ነው። እና በዛ ሁኔታ ላይ በሚቆሙበት ጊዜ ፀሐይ ባናታቸው ላይ ሚልቀድር ቀርባ ጭንቅላታቸው እንደሽሮ እየፈላ እንደገና ደግሞ በላበታቸው ተውጠው ግን ላበታቸው የሚወጣቸው በስራቸው አንጻር ነው። ወንጀሉ በከበደ ቁጥር የላበቱም እንትን ያደገ ይመጣል። ከፊሉ ቅልጥሙ ድረስ ሌላው ጉልበቱ ድረስ ሌላው ደግሞ አስተታፋው ከዛ እስከ መጣጠቂያው እስከ ተካሻው እያለ እስከ አፉ ድረስ ገብቶ የሚለጉመው አለ ብለዋል ነብያችን አለይሂ ሰላቱ ወሰለም። በዚህ መልኩ እንግዲህ እየተሰቃዩ በመቶ የሚቆጠር አመት እንደሚቆሙ ነው የተነገረው ማለት ነው። የዚህ አይነት እንግዲህ አሳር ወደፊት የሚጠብቃቸው መሆኑን ከወዲሁ ከልብ ቢያምኑና ቢረዱ ኑሮ ለዚች ለጊዜያዊ ፍላጎታቸው ብለው ወገኖቻቸውን ባላታለሉና ባልበዘበዙ ነበር በማለት ወደፊት የሚጠብቃቸውን ሁኔታ አስገንዝቦ ከዚህ መጥፎ ስነ መግባራቸው እንዲቆጠቡ አስጠነቀቀ። ወቅቱ የነበሩትም አማኞች በትክክል የአላህን ፍቃድ ያከብሩ ስለነበረ በአግባቡ ተቀብለው በስራ ላይ አዋሉት። አሁንም ከሙስሊሞች የሚጠበቀው የዚህ አይነት አቋም ነው ማለት ነው። ከላ እነ ኪታብ አልፉጃር ለፊ ሲጂን ከዚህ ቀደም ሲል ከተጠቀሰው ደካማ አቋማቸው ተቆጠቡና ታረሙ ባላቸው ይላል። ይህ ካልሆነ ግን የናንተ ጥፋት እንዲህ በቀላል የሚታለፍ ሳይሆን እነ ኪታብ አልፉጃሪ የእንዲህ አይነቶቹ ጠማማዎችና ገራራዎች የሥራ መዝገብ ለፊ ሲጂን ሲጂን በመባል በሚታወቀው አዘቅጥ ቦታ ነው ተደርድሮ የሚጠብቃቸው ያለው ማለትም አሳውቅና አስጠንቅቃቸው ይላል ነብዩ አለይሂ ሰላቱ ወሰለም። እና እንግዲህ ቀደም ሲል በስፍርና በሚዛን የሚያታልሉና የሚበዘብዙ ግለሰቦች ይህንን አድራጎት የሚያደርጉት እምነት አልባ ከመሆናቸው የተነሳ ነውና ከዚህ አይነት ስህተታቸው እንዲታረሙ አስጠንቅቃቸው። ይህንን ባይተው ግን እነሱና እነሱን የመሰሉ ተላላዎችና አወናባጆች በልዩ መዝገብ ስማቸው ተይዞ በጣም አዘቅጥና ጠርቃቃ በሆነ ቦታ ውስጥ ተቀርቅሮ እየጠበቃቸው ነው ነው የሚለው። ወማ አድራከ ማ ሲጂን ሲጂን ማለት ምን ነገር እንደሆነ ምን ያሳወቀህ ይላቸዋል። ነህ ሲጂን የሚባለው የወንጀለኞች መዝገብ የሚቀመጥበት ቦታ በጣም አይከፉ የከፋ ቦታ ነው። እና ምን አይነት ቦታ ነው ተብሎ ማንም ሰው ቢጠየቅ ይህን ይመስላል ማለት ሊገልጸው አይችልም ማለቱ ነው። ኪታቡን መርቁም እና የነዚህ ወንጀለኞች የሥራ መዝገብ በልዩ መልኩ የተዘገበና የታተመ የሆነ መጽሐፍ ነው ይላል። እና እንግዲህ አንድ ከባድ ወንጀል የፈጸመ ሰው
የሚያዝለት ማስተዋሻ ልዩ ነገር ነውና በዛ መልክ ተጽፎ በልዩ ማህተም ታትሞ በጣም ጨለማና አዘቅት በሆነ አብቂያ ቦታ ተቀርቅሮ ነው የሚጠብቃቸው ይላል። እንግዲህ በዚህ መልክ መዝገቡ ተዘጋይቶ መቀመጡ እነሱ ወንጀላቸው በልዩ መልክ የተያዘ መሆኑን ያመለክታል ማለት ነው። ወይሉ የውመኢዲን ሊልሙከዚቢን። ታዲያ ይሄን አይነት ማስጠንቀቂያ ከወዲሁ እየሰጠናቸው ጌታቸውን የሚያስተባብሉና በተንኮልና በውስልትናቸው ላይ የሚቀጥሉ ለሆኑ ሰዎች ወዮላቸው በዛ ቀን የሚጠብቃቸው አሳር በማለት አሁንም ደግሞ ያስጠነቅቃል ማለት ነው። ወይል ማለት በመሰረቱ በጣም አይከብዱ የከበደ አይከፉ የከፋ ቅጣት ማለት ነው። الذين يكذبون بيوم الدين በዚህ መልክ ዛቻ የተሰነዘረባቸው እነዚያ በፍርዱ ቀን የሚያስተባብሉት ናቸው ይላል። ማለት ሰው ተሞተ በኋላ መነሳትና መጠየቅ መመንዳት የለም የሚል አመለካከት የተጠናወታቸው ሰዎች ነው ከፍርድ በኋላ ምንም መጥፎ ነገር ይመጣብናል ብለው የማያስቡና የሚዘባነኑት ማለት ነው። وما يكذب به بفردو كان يمياسبابل يلم الا كل معتد اثيم تغوتنا وانجلنيا يهونا قالهونه بستقر مالتم يامنت مذاباتنا يوانجلنيا اقوام مصفافات يتيازونا يتزامدوناچو مالتنو عندي سو كموت بوحالا يمنسات گداي بمياطراطرو گوني قطر يتلايو وانجلوچن سيسرا ايگنيال مالتنو مكنياتوم بميسرا وانجل اندما يتطيق سلمياسب اذا تطلع عليه اياتنا قال اساطير الاولين የአይነቱም ልበደንዳና የኛ አንቀጾች በሚነበቡና በሚቀርቡለት ጊዜ ይሄማ የወትሮ ሰዎችን ቆቅልሽ ነው በማለት እንዳውም የኔን መመሪያዎች ይዘልፋልና ይነቅፋል ይላል። በልቡ ያለው መጠራጠር ሳይበቃው በቀጥታ ምንም ሳይፈራና ሳያፍር ያአላህ የቁርአን አንቀጾች በሚቀርቡለት ጊዜ የወትሮዎቹ ሰዎች የጅሎቹ ዜማ ነው ሰው ተሞተ በኋላ ይነሳልና የመነዳል የሚለውን ማን ህዱአየው ባክ ለጊዜው መደሰትና መኖር ነው ይያለ ይሳለቃል ማለት ነው። ከላ ከንዲህ አይነት ስንኩል አስተሳሰብ ብትታረምና ብትቆጠብ ይሻላል ብለህ አስጠንቅቀው አሁንም የዚህ አይነት አቋም ያለውን ሰው በልራና አላ ቁሉብህም ማ ካኑ ይክሲቡን። በእውነቱ እንዲህ አይነቶቹ እምነት አልባዎች መጠራጠሩ ብቻ ሳይበቃቸው ከዛ አልፈው ተርፈው እንዳውም ያአላህን ቃላቶች የወትሮ ሰዎችን ቆቅልሽና ተረተረትናቸው እያሉ የሚዘልፉት አደም ሲል ሲሰሩት የነበረ ወንጀላቸው በልቦናቸው ሰሌዳ ላይ ስለደገደገባቸውና ስለጨለመባቸው ነው ይላል። እንግዲህ አንድ ሰው አንድ ወንጀል በሚሰራበት ጊዜ በልቡ ላይ ነጥብ ጥቁር ነጥብ ያልፍበታል። ወንጀሎች እየጨመሩ በሄዱ ቁጥር እነዛ ነጥብጣቦችም እየተስፋፉ ይመጡና በመጨረሻ የልቡ ሰሌዳ ይደበዝዝና ይጨልማል። ከዛ በኋላ የፈለገውን ጥፋት ሊሰራ አይሰማውም። በዚህ መልክ ቀደም ሲሰሯቸው የነበሩት ወንጀሎቻቸው የልብ ሰሌዳቸውን ስላጨለሙባቸው ነው ማንንም ሳይፈሩ ያአላህን ቃል የወትሮ ሰዎች ተረተረትና አንቆቅልሽ ነው ለማለት የደፈሩት ማለት ነው። ከላ እና ከዚህ አይነት አባባልና አስተሳሰባቸው ይታረሙና ይቆጠቡ ይላል። እነሆም አረብህም የውመኢዚን ለመህጁቡን። በእውነቱ እንዲህ አይነቶቹ ሰዎች በዚሁ አቋማቸው የሄዱ እንደሆነ የውመል ቂያማ ሲሆን ጌታቸውን ከማየት የተከለከሉና የተገደቡ እንደሚሆኑ ነው። ማለት ምንድነው? እዚህ በመድረ ህይወት ላይ ይያሉ ያአላህን መመሪያ ለማየት የማይፈልጉ የውመል ቂያማ ሲሆን ደግሞ አላህ ራሱን እንዲያው አይፈቅድላቸውም። አልጀዛው ምን ጅንስ ለአመል እንደሚባለው የኔን ብርሃን ለመቀበልና ለመጠቀም ያልቻለ ሰው እኔን ለማየት አልፈቅድለትምና በዚህ መጥፎ አስተሳሰባችሁ ጌታችሁን ከማየት እንዲያትገደቡ ከወዲሁ ስተታችሁን አውቃችሁ ተውባ ብታረጉ ይሻላችኋል ማለት ነው። ከዚህም አገላለጽ ትክክለኛ አማኞችና በጎ አድራጊ የሆኑ ሰዎች የውመል ቂያማ ሲሆን ጌታቸውን በገሃድ የማየት እድል
የሚፈቀድላቸው መሆኑን ያሳያል። በሐዲስም እንደተረጋገጠው ማለት ነው። ثم انهم لسوالو الجحيم ترى الذي تتراضاريوچنا امنت البا يهونوت كفلوچ يوم القيامه جهتاچون كماهت مكلكلنا مجدبو بቻ ሳይበቃቸው አንድ ጊዜ ከጋመች መብረጃ እለላስ ጀሃነም ሲኦል ሙስጥ ይማገዳሉ ይላል። ثم يقال هذا الذي كنتم به تكذبون በዛ መልክ ጀሃነም ውስጥ በሚጋፈጡበት ወቅት ባጋፋሪዎቹ በመላእክቶቹ አማካይነት በመድረ ህይወት ይያላችሁ ሰው ከመተ በኋላ አይነሳም በጥፋቱም አይጠየቅምና አይቀጣም ይያላችሁ ስታስተባብሉት የነበረው ወታ ይሄ ነው። አሁንስ ገባችሁን በማለት ይጠየቃሉ ይላል አላህ Subhanahu Wa Ta'ala። እና እንግዲህ እዚህ በመድር ላይ ያለ ማንኛውም ወንጀለኛ ወንጀልም ይፈጽመው ከመት በኋላ ተነስቶ የማይጠየቅና የማይመነዳ መሆኑን ስለሚያውቅ ነውና የዛ ጊዜ ግን በተግባር የተዘጋጀላቸውን ቅጣት ሲያስረክባቸው በዱንያ ያላችሁ ይሄንን ስንነግራችሁና ስናስጠነቅቃችሁ አይዋጥላችሁም ነበር። ዛሬስ ገባችሁን? አይመጣምና አይደርስም ያላችሁት ቅጣት እነሆ ይሄን ይመስላል ተብሎ ይረከባሉ ነው የሚለው። كلا ان كتاب الابرار لفي عليين اوناتو لنغراچو الى الله سبحانه وتعالى يطلاتوچه گداي انگدي بالفو اند تتكسه اند تتبقا يوننا بانصارو دگمو انذي انين يميفارو نافقادين يمياكبرو يهونوت يملكام سوچ مزگب بتام ليونا كبر بالو وتا نو يتكمتلاچو عليين بمبال بميتاوقو الى وما ادراك ما عليون عليون مالت من اينت بوتا اندهونه من اساوقه الى كتاب مرقوم ان ينذي وداجوچ سرا مزگب በልዩ መልኩ የወዳጆች መዝገብ በመባል ልዩ ምልክት ተሰጥቶት የተዘገበና ልዩ ማህተም የተደረገበትና ያረፈበትም ነው ይላል። እና ኢልይን የሚለው ቃል እንግዲህ አላህ Subhanahu Wa Ta'ala ለወዳጆቹ መዝገባቸውን በልዩ መልኩ ታዘጋጀላቸው በኋላ ወደሱ በጣም የቀረበ በሆነ በከፍተኛ ቦታ በአርሽ የልዩ ቦታ ተዘጋጅቶለት በዛ ነው ተደርድሮ የሚጠብቃቸው ያለው ነው የሚለው። በቅድሙ አንጻር የጥላቶቹን በጣም አዘቅና ጨለማ ጣብቂያ በሆነ ቦታ ነው የተቀመጠው ብሎ ነበር። የወዳጆቹ መዝገብ ደግሞ በልዩ ሁኔታ የወዳጆች መዝገብ መሆኑን በሚጠቁም መልኩ ልዩ ምልክትና ማህተም ከተደረገበት በኋላ አላህ Subhanahu Wa Ta'ala ባከበረውና በመረጠው አውላላ ቦታ ላይ ተደርድሮ እየጠበቃቸው ነው ያለው ማለት ነው። የሻዱን ሙቀረቡን እና ይሄ በጣም ብርቅዬ የወዳጅቃ ከመሆኑ የተነሳ አላህ Subhanahu Wa Ta'ala የራሱ ባለሟሎች የሆኑትን መላእክቶች የወዳጆችን መዝገብ ማየት ተፈልጉ ከሆነ ሂዳችሁት እያለ ስለሚጋብዛቸው ያ አላህ ባለሟሎች በየጊዜው እየሄዱ ይጎበኙታልና ይቃኙታል ይላል። ይሄም እንግዲህ ገና እነሱ ከመሄዳቸው በፊት አላህ Subhanahu Wa Ta'ala ምን ያህል ክብር የሰጣቸው መሆኑን ነው የሚያሳየው። የወዳጆቹን መዝገብ በጣም አስደሳች በሆነ ሁኔታና ቦታ አደርድሮ ለመላእክቶቹ በተለይም ልዩ ማዕረግና ክብር ላላቸው እንዲጎበኙት መጋበዙ አላህ Subhanahu Wa Ta'ala የቱን ያህል ወደዳቸውና ያከበራቸው መሆኑን ከወዲሁ ይጠቁማል ማለት ነው። እነል አብራረ ለፊ ነዒም በዚህ በመልካም መዝገባቸው ሳቢያም የተዘጋጀላቸውን ወረታ የውመል ቂያማ አላህ Subhanahu Wa Ta'ala በገሃድ ሲያቀርብላቸው እነዚህ በጎ አድራጊዎችና ትክክለኛ አማኞች የነበሩ ባሮቹ ታይቶ ተሰምቶ በማያቅ እጅግ አስደሳችና አመርቂ በሆነ ጸጋ ውስጥ እንደሚኖሩ ነው ይላል። አለል አራኢኪ ينظرون በልዩ ልዩ መጋረጃዎችና ጌጣጌጦች የተዋቡና የደመቁ በሆኑ የክብር አልጋዎች ላይ ተቀምጠው አላህ Subhanahu Wa Ta'ala ለነሱ የሚቸርና የሚለግሰውን ስጦታ ሁሉ በደስታ ያስተውላሉ ይላል። تعرف في وجوههم نظرة النعيم በፊቶቻቸውም ላይ የመልካም ኑሮ ጸጋና ውበትን ታነብባቸዋለህ።
እንግዲህ ኑሯቸው በጣም አስደሳች ከመሆኑ የተነሳ በሰውነታቸው ላይ ደስታው ይነበባል ማለት ነው። ይስቀውና ምራሂቅ መክቱም ከዚያም ደስታቸውን ለማሟላት ራሂቅ መክቱም ከሚባል ልዩ መጠጥ ይጋበዛሉ ይላል። እና ራሂቅ መክቱም ማለት በሽታው በማዓዛው በጥራቱ ወደርና አይነት የሌለው የሆነ ልዩ የሆነ የመጠጥ ግብዣ ይቸራቸዋል ነው የሚለው አላህ Subhanahu Wa Ta'ala። እና መክቱም የሚለው በአንደኛ ደረጃ እሽጉ ተነሱ ተመንጣታቸው ወይም ተመቅረቡ በፊት ለማንም ተከፍቶ የማያቅ አላህ Subhanahu Wa Ta'ala በልዩ ሁኔታ አዘጋጅቶ ታሽገው ለማንም ያልተከፈተና አየር ያልገባበት የሆነ ማለት ነው። ወይም ጠጥተውት በሚያበቁ ጊዜ ልዩ ማዓዛ የሚያስጠር አፍላይ ሲያጣጥሙት ማዓዛው ወዲያው መጠጡ እንዳለቀ አብሮ የሚሄድ ሳይሆን ልክ ጸጋ ሆኖ የሚቆይ ነው ማለት ነው። ኺታሙሁ ሚስክ ማሸጊያው ወይም ክዳኑ ደግሞ ሚስክ ከመባል በጣም ልዩና ብርቅዬ ከሆነ ሽቱ የተሰራ ነው ይላል። ወፊ ዛሊከ ፈሊተናፈሲል ሙተናፊሱን የነን የመሰለ ዘላለማዊ የጀነት ጸጋ ለመውረስ ተወዳዳሪዎችና ተስቀዳዳሚ የሆኑት ጉሃን ከወዲሁ መወዳደር ይገባቸዋል። እንግዲህ አንድ ሰው ትክክለኛ ሰው ከሆነ ሊወዳደርና ሊሽቀዳደም የሚገባው በእንዲህ አይነት ቋሚና ዘላለማዊ ጸጋ እንጂ እንደ ዱንያ አንድ ሰሞን ተብለጭጫ በመትረግፈው አታላይ መሆን የለበትም ማለት ነው። ወሚዛጁሁ ሚን ተስኒም የዚህ የረሂቅ መክቱም የተባለው ልጅ መጠጣቸው መቀመሚያ ወይም መበረጃ ተስኒም ከመባለው ምንጭ ሆናል ይላል። ተስኒም የሚባለው ምንጭ አይነ የሽረው ቢሃል ሙቀረቡን በጣም ልዩና ብርቅ ከመሆኑ የተነሳ ያአላህ ባለሟሎች የሚባሉት የመጨረሻ ከፍተኛ ማዕረግ ላይ ያሉት በቀጥታ የሚጠጡት የሆነ የምንጭ ነው። ከዛ ለነዚህኞቹ ለመለሰኞቹ በመመረጃና በመቀመሚያ መልክ ይቸራቸዋል ነው የሚለው። እንግዲህ የጀነት መጠጦች ደረጃ አላቸው ማለት ነው። የሰዎቹ ደረጃ ከፍ ዝቅ ባለ ቁጥር የምግባቸውና የመጠጣቸው ማዕረግ እንደዛው ነው የሚሆነው። እና የተስኒም የሚባለው በቀጥታ የመጨረሻ የተላላቅና የዝነኛ ነብያት ወይም የነሱ ተከታይ የሆኑ የጻድቃኖች ቦታ ነውና ለነሱ ነው የሚሰጠው ይሄ ተስኒም ማለት ነው። ከዛ በመለስተኛ ደረጃ ያሉት ደግሞ አስሐቡል የሚን የቀኝ ጓዶች በመባል የሚታወቁት እነሱ በመቀመሚያ መልክ ነው ተስኒም የሚፈቀድላቸው እንጂ በቀጥታ አይደለም። ለነሱ የሚመደበው ራሂቅ መክቱም ነው። ግን ራሂቅ መክቱም ከተስኒም እንደገና ማበረጃ ይፈቀድለታል ማለት ነው። በዚህ መልክ እንግዲህ በጣም ልዩና አስደሳች ሆነ መጠጥ ይሰጣቸዋል። ለሙቀረቦቹ ተስኒም በቀጥታ ሲፈቀድላቸው ለነዛኞቹ ደግሞ ተስሚም በመበረጃና በመቀመሚያ መልክ ነው የሚቸራቸው ነው የሚለው። ያም ሆነ ይህ የሁላቸው ምድል ቀላል አይደለም ከነሱ ያርገንና ኢነ الذين اجرموا እነዚያ በውስልስናና በክህደት አቋማቸው የገረሩ የሆኑት كانوا من الذين امنوا يضحكون በስተታቸው ማፈር ሲገባቸው እንዳውም ይባስ ብለው ከነዛ ከአማይ ባሮች ይስቃሉና ይሳለቃሉ። ራሳቸውን እንደ ትክክል አድርገው በመውሰድ አማኞቹን የተሳሳቱ አድርገው መሳቂያና መሳለቂያ አድርገዋቸው ይገኛሉ ይላል። ወኢዛ መሩ ቢህም የተቃመዙን እነዚህ አማኞች ባጠገባቸው በሚያልፉ ጊዜ በጣቶቻቸው እየተጠቃቀሱና ከንፈሮቻቸውን እየነከሱ እነዚህ የጀነት ነጋሳውያን በማለት ያሾፉባቸው ነበር። ማለትና አማር ነብላልና አብዱላህ ኢብኑ መስዑድ የመሳሰሉ ሱሐቦች በአደባባይ አልፈው ሲሄዱ በመሐመድ አባባል የጀነት ንጉሶች የተባሉት እነዚህ ናቸው እኮ አያያቸው እነሱን ባደረገን እየተባሉ ይሳለቁባቸው ነበር ማለት ነው። ወይዘን ቀለቡ ኢላሊሙን ቀለቡ ፈኪሂን በዚህ መልክ እነሱን ሲለክፉና ሲያሙ ከቆዩ በኋላ ወደ ቤቶቻቸው ሲመለሱ ደግሞ ምን በማያገባን ነገር እንደዚህ ሰው ስናማቆየን ብለው መጸጸት ሲገባቸው እንዳውም ትልቅ ጀብዱ እንደሰሩ
እየተደሰቱና እየረኩ ነው ደግ አርገናቸዋል በማለት የሚመለሱት ይላል። واذا راهم قالوا ان هؤلاء لضالون አሁንም እነዚህን አማኞች በሚያዋቸው ጊዜ እነዚህ የተወናበዱ ከንቶች እያሉም እንደገና ያዝኑላቸዋል ማለት ነው። እነሱ ለራሳቸው ትክክለኛ ሆኑና እንደገና በተገላቢጦሽ አማኞችን የተወናበዱ ከንቶች እያሉ ከንፈር ይመጡላቸዋል ማለት ነው። ይሄም በሀገራችን የሚታይና የሚታወቅ ነገር ነው። አይ እነዚህ ሙስሊሞች ምስኪኖች ያልተጠመቀ ወይም ክርስቲና ያልተነሳ ሰው ይጸድቃል መስሏቸው በከንቱ ነው እኮ የሚደክሙት። መሳሳታቸውንና ገደል መግባታቸውን ማን በነገራቸው እያሉ ከንፈር ሲመጡልንና ሲያዝኑልን ይታያሉ ማለት ነው። ወማ ኡርሲሉ ዐለይሂም ሐፊዚን በእነዚህ በአማኞች ላይ ተቆጣጣሪና ጠባቂ ሆነው ያልተላኩ ሆነው ይያለ ማለት ምንድነው? እናንተ ለአማኞቹ ተቆጣጣሪና እነሱን አራቂና አስተካካይ አድርጎ ማን ነው የወከላችሁና የላካችሁ ነው የሚለው አላህ። ፈሊውመ الذين آمنوا من الكفار يضحكون ታዳ በዛሬው ዕለት እነዛ አማኝ የሆኑት ወዳጆች ከነዛ ገራራ ከሃዲዎች በተራቸው እንደገና ዙረው እንደሚስቁባቸው ነው ይላል። የውመ القيامه በሚሆንበት ጊዜ ከሃዲዎቹ በክህደታቸው የተዘጋጀላቸውን የቅጣት ቦታ ሲይዙ እንደገና አማኞች ደግሞ የክብር ቦታቸውን ከያዙ በኋላ አላህ Subhanahu Wa Ta'ala በልዩ ሁኔታ ሁላቸውም የት ቦታ እንዳሉ እንዲተያዩና እንዲተዋወቁ ያደርጋቸዋል። በዛ መልክ እንግዲህ ያጋጠማቸውን መከራና አሳር ሲያዩ አማኞች በእኛ ስትስቁና ስትሳለቁ የቆያችሁ ሰዎች ለዚህ በቃችሁን በማለት የሚስቁበት ጊዜ ይመጣል ወደፊት ነው የሚለው። እንደሚባለው የጀነት ሰዎች ጀነት ተገቡ በኋላ እነዛም ደግሞ ከሃዲዎቹ ጀሃነም ውስጥ ከገቡ በኋላ እንደገና አላህ Subhanahu Wa Ta'ala የጥላቶችን ውርደት ለወዳጆቹ ለማሳየት ልዩ ፕሮግራም ያዘጋጅላቸዋል ይባላል። እና ጀነት ውስጥ እንዳሉ ጥላቶቻቸውን የሚያዩበት የራሱ የሆነ መንገድ ያዘጋጅላቸውና በዛ መልክ እንዲያዋቸው ያደርጋል። የጀሃነም ሰዎች እንድትወጡ ተፈቅዶላችኋልና ወደ በሩ ቅረቡ ተብሎ አዋጅ ነገራቸዋል። ከዛ በጀሃነም ፍላት ወደ ላይ እየገነፈሉ እየተስገበገቡ በሩ ላይ በሚደርሱበት ጊዜ በሩ እንደገና ይዘጋባቸዋል። የዛ ጊዜ እንደገና ተመልሰው ወደ አዘቅጡ ይወርዱና ይዘቅጣሉ ይላል። እኛ የተጠመቅነው ብቻ ነን የምንጸድቀው ያሉት ሰዎች የሆነ ጣፈንታቸው በማለት ሙእሚኖች በተራቸው በዛ መልክ ይስቁባቸዋል ይላል። አለልአራኢኪ የንዙሩን እና እነዚህ አማኞች በክብር አልጋዎቻቸው ላይ ተቀምጠው በጥላቶቻቸው ላይ የሚፈጸመውን እርምጃ ይመለከታሉና ያስተውላሉ። ሐል ሱዊበ الكفار ما كانوا يفعلون ታዳ ከሃዲዎች በምድር ህይወት ይያሉ ይሰሩት በነበረው ደባቸው ተመጣጣኝ የሆነ ቅጣታቸውን አገኙን ይባላል። አዎን በሚገባ አገኙና ተረከቡት እንጂ በማለት እየተወያዩ ይደሰቱና ይስቃሉ በተራቸው ነው የሚለው።